ሰላም እንዴት ቆያችው ዛሬ ባለፈው የቀጠለ ሁለተኛውን ፓርት ለማየት እንሞክራለን ባለፈው ስለ ማርኬቲንግ ማኔጅመንት ከደፈኔሽኑ ጋር ከፊሎሶፊ ጋር እንዲሁም ደግሞ ከማርኬቲንግ ኢንፎርሜሽን ሲስተም ጋር ተያይዞ አንዳንድ ፖይንቶችን ለማየት እሞክረናል ዛሬ ደግሞ የሚቀሩ ሁለት ፖይንቶች ይኖራሉ እነሱን ሁለት ሜጀር ፖይንቶች ለማየት እንሞክራለን ትንሽ ሪካፕ ለማድረግ ያክል ያው ባለፈው ማርኬቲንግ ብለን የምንጠራው ምን ማለት እንደሆነ ማርኬቲንግ በውስጡ ኤክስቼንጅ እንዳለ ማርኬቲንግ የሰዎች ኒድ አይደንቲፋይ አድርጎ ያንን ኒድ ማሟለት እንደሆነ ማርኬቲንግ በውስጡ ፕራይስን ሴት ማድረግ ፕሮሞት ማድረግ እንዳለብን ምርትን አድቨርታይዝ ማድረግ እንዳለብን አይተናል በማርኬቲንግ ውስጥ በጣም ብዙ ኮር የሚባሉ ኮንሴፕቶች እንዳሉ እነዚም ኒድ ዋንት ዲማን ፕሮዳክት ቫሊ ኮስት ትራንዛክሽን ተብሎ እንደሚጠሩ ለማየት ሞክረናል ማርኬቲንግ ሶስት መሰረታዊ ጥያቄዎች እንደሚመልስም ለማየት ሞክረን ነበረ ከስተምራችን ናቸው የከስተምራቻችን ፍላጎት ምንድን ነው ያን የከስተምራቻችን ፍላጎት እንዴት ማሳካት እንችላለን የሚሉትን ለማየት እንደሞክርና አይተናል ያኛው የማርኬቲንግ ኢምፖርታንስ የትሪቲንግ ፎርም ማድረግ ነው ኦሪቲቲንግ ክሬት ማድረግ ነው ብለን ፎርም ትሪቲ ፕሌስ ትሪቲ ታይም ትሪቲ ኢንፎርሜሽን ትሪቲ እና ፖሽን ትሪቲ የሚባል ነገሮችን እንደሚያሟሉ አይተናል ዘር ፓርቲዝ ማርኬቲንግ ፍሎሶፊ ብለን ደግሞ እዚህ ውስጥ ወደ አምስት አካባ የሚደርሱ የፕሮዳክሽን ኮንሴፕት የፕሮዳክት ኮንሴፕት የሴሪንግ ኮንሴፕት እንዲሁም ደግሞ ማርኬቲንግ ኮንሴፕት እና ፋይናሊ ሶሽታል ማርኬቲንግ ኮንሴፕት የሚጠሩ ኮንሴፕቶችን ለማየት ሞክረናል እንዲሁም ማኔጅመንት ኢንፎርሜሽን ሲስተም የሚባል ኤለመንት ለማየት ሞክረናል ለማርኬቲንግ ዲሲሽን ሜከሮች ታይምሊ ና ኩሬቲ የሆናት ኢንፎርሜሽኖችን ለመስጠት ዳታዎችን ጋዘር የምናደርግበት ሶርት የምናደርግበት አናዚ የምናደርግበት እንዲሁም ኤቫሬት እና ዲስትሪቢት የምናደርግበትን ሂደት ማርኬቲንግ ኢንፎርሜሽን ሲስተም ብለን እንጠረዋለን ይህን ማርኬቲንግ ኢንፎርሜሽን ሲስተም ደግሞ የምናከናውነው ስሩ ማርኬቲንግ ሪሰርች እንደሆነ ስሩ ማርኬቲንግ ኢንተሊጀንስ እንደሆነ እንዲሁም ደግሞ ስሩ ኮምፒቲቲቭ አናሊሲስ እንደሆነ ለማየት ሞክረን ነበር ያበቃ ነው ዛሬ በሚኖረን ክፍለ ጊዜ በዋናነት ስለ ማርኬቲንግ ሚክስ ስትራቴጂዎች ለማየት እንሞክራለን ማርኬቲንግ ሚክስ ለመጠራቸው ምንድ ናቸው በኮማን ለፎርፒ እያን ለመጠራቸው እና ከ ደግሞ የማርኬቲንግ እነዚያ በውስጣቸው ያላቸው ስትራቴጂስ ምን ይመስላል የሚሉትን ለማየት እንሞክራለን እስከ መጨረሻ ድረስ አብራችሁን ሆኑ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይ ማድረጋችሁ እንዳትረሱ እንዲሁም የቻናሉ ቤተሰብ የሆናችሁ ደግሞ ቻናሉን ለሌሎች ሼር እንዲሁም እናንተም ላይክ እንድታደርጉ ስል ሶ ወደ ዛሬው ፖይንት ስንመጣ ዛሬ ነት ማርኬቲንግ ሚክስ እና በውስጡ ያሉትን ስትራቴጂዎች ለማየት እንሞክራለን እነዚህ ማርኬቲንግ ሚክስ ብላ የምጠራቸው ፎር ፒ ተብሎ የሚጠሩ የማርኬቲንግ ሚክስ ኤለመንቶች አሉ እነዚህ ማርኬቲንግ ማርኬቲንግ የሚያስፈኙት ኤለመንት ናቸው ማለት ነው ፕሮዳክት ፕራይስ ፕሮሞሽን እና ፕሌስመንት ናቸው አሁን ላይ ወደ ሰን ፒ የተባሉ ዘጠኝም ደርሰዋል ከዚም በላይ የሆኑ ግን ኮመንሊ እነዚህ አራቱ በብዙ የማርኬቲንግ ስኮላሮች የሚጠቀሱ ናቸው እነዚህ አራት የማርኬቲንግ ፒላሮች ፎር ፒ የሚጠራቸውን ማርኬቲንግ ሚክስ ለመቶች ለማየት ሞክራለን የመጀመሪያው በማርኬቲንግ ውስጥ ያለው ፕሮዳክት ነው ፕሮዳክት እንግዲህ በሰፊው ቻፕተር ፎርም ላይ ስላየኑ እዚህ ላይ ደግሞ እንችላለን ፕሮዳክቱ ለን የምንጠራው ኒቲንግ ሊሆን ይችላል ብያቸዋለኝ ያ ነገር የሰዎችን ኒድ ንድ ዋን ሳስፋይ ለማድረግ ይባል ገበያ ላይ የሚቀርብ ማንኛውንም ነገር ማርኬት ላይ የሚቀርብ ነገር ፖቴንሻል የሆነ ዩዘር ያለው ነገር ፕሮዳክት ብለን እንጠዋለን ማለት ነው ፕሮዳክት ብለን እንጠዋለን ሶ ፕሮዳክት ብለን የምንጠራው በውስጡ ፊዚካል ሁን አይነት ጉዳዮች ሊሆን ይችላል ሰርቪሶች ሊሆን ይችላል ኤክስፒሪንስ ሊሆን ይችላል ኢቨንት ሊሆን ይችላል ፐርሰን ሊሆን ይችላል ፕሮፐርቲ ሊሆን ይችላል ኦርጋናይዜሽን ሊሆን ይችላል ኢንፎርሜሽን ሊሆን ይችላል ፕሮዳክት አይዲያ ሊሆን ይችላል ማለት ነው እነዚህ ነገሮች በሙሉ ሊሆን የሚችል ነገር ነው ፕሮዳክት ብለን እንጠራው ማለት ነው ብለን እንጠራው ስለዚህ ስለ ፕሮዳክት አሁን ዲስከስ እናደርግ በዋናነት በተለይ ከማርኬቲንግ ሚክስ ኤሌመንት አንጻር ፕሮዳክት ብለን የምንጠራው ይሲ በፕሮዳክት ውስጥ አይነት አለው ኦር ካተጎሪ አለው አሁን በጣም ሰፊ በሆነ ወይ ስንመለከት የኮር ፕሮዳክትስ ኦግመንት ፕሮዳክትስ የተባሉ የሚጠሩ የፕሮዳክት አይነቶች አሉ አንድ ምሳሌ ውሃ ብንመለከት ታሽጎ የሚሸጥ ኦር የፓክድ የሆነ የፕላስቲክ ዋተር ብንመለከት ዋተሩ አለቻ ከዋተሩ ደግሞ ሌላ ምን አለው የፕላስቲኩ አለ ያንን ራፕ የተደረገበት ፓኬጅ አለው ከዛዛ ፓኬጅ ደግሞ አለው ሌብሊንግ አለው እነዚህ በሙሉ ለር ፓርትሶፍ ፕራክት ናቸው ማለት ነው ፓርሶፍ ፕራክት ናቸው ሰዎች ሲገዙ አንዳንድ ጊዜ የሚገዙን ይሄ እንትኖ ላይ ሆን ይችላል አንዳንዴ እንትኑ ማሸጊያው በጣም ቆንጆ ሆኖ ግን ውሃው ቴስቱ መጥፎ ከሆነ ሰዎች ላይገዙን ይችላሉ አንዳንዴ ደግሞ ማሸጊያው ብላሽ ሆኖ ማሸጊያ ላይስብ ይችላል ነገር ግን ውሃው ጣሙ ደስ ስለሚል ሰዎች ሊገዙ ይች ሆናል አሁን እዚ ጋር ምን ለማለት ነው በዋናነት ፕሮዳክት ብለን የምንጠራው በተለ ፊዚካ ፕሮዳክትን እንደምሰር ያድርገን እንመለከተውእና ስለ ፊዚካ ፕሮዳክት ስንመለከት በዛ ፊዚካ ፕሮዳክት ውስጥ ፕሮዳክት ፕሮዳክቱን የምንጠራው ያ ውሃው ብቻ ዊ ፓክ የምናደርግበት ሌብል ሌብል የምናደርግበት የብራንድ ኔማችን ኢሜጃችን ዋረንቲያችን እነዚህ ነገሮች በሙሉ ፓርት ሶፍ የፕሮዳክት ፓርት ናቸው ስለዚህ እነዚህ የፕሮዳክት ፓርት ኮንሱመርን ያን ምርት መግዛትና ለመግዛት ሂደት ላይ ምን ራሱን ኢንፍሉዌንስ አላቸው ማለት ነው ራሱን የቻለ ኢንፍሉዌንስ አላቸው አንዳንዴ እኮ ቴስት ሊያስላ ይችላል ነገር ግን ፓክ የተደረገበት መልክ በጣም ደስ ስለሚል ሰዎች ላይያስ ስለሚመቻቸው ኦር ሲይዙት በጣም አትራክቲቭ ስለሆነ ፓክ የተደረገበት ከለሩ ስለሚያምር ምናምን ነገር ሰዎች ሊገዙ ይችላሉ ማለት ነው ያ ነው ፕሮዳክቱን እንጠራው ስለዚህ ውስጥ ያ ኮሪ የሆነው የዋናው ፕሮዳክት ብቻ ላይሆን ይችላል ማለት ነው ያ ፕሮዳክት የሚታሸግበት መንገድ ራሱ ምን ያደርጓል ማተር ያደረጓል ያ ፕሮዳክት ያለው የብራንድ ኔም ማተር ያደርጓል ያ ፕሮዳክት ያለው የሚሰጠው ዋረንቲ ማተር ያደረገዋል ይ የሰዎችን ፐርሰፕሽን ከለር ሼፕ ሳይዝ እና ማቴሪያሎች ምን ያደርጉታል ማለት ነው አፌክት ያደርጉታል አፌክት ያደርጉታል ይ አፌክት ያደርጉታል ምሳሌ ኮካኮላ ጠርሙስ ከኮካኮላ ቴስ በተጨማሪ ኢቨን የኮካኮላ ጠርሙሳ ራሱ ይቻል ምናላት ግላሱ ኦር እሱ ምን አለው ማሰላለፍ ማስላለፍ በፕሮዳክት ውስጥ ሚኒንግ አለው ፓክ የተደረግበት በዛ ፓክ መደረጉ ራሱን የቻለ ሚኒንግ አሉ ማንበብ ትችላላችሁ የፕሮዳክት ኢሜጅ የፕሮዳክት ብራንድ ኔም ማተር ያደርገዋል የጫማ ልግ ዜታችሁ የናይክ ብራንድ ሲኖርበት እና የናይክ ብራንድ የሌለበት ጫማ ተመሳሳይ የሆነ አይነት ኳሊቲ ተመሳሳይ የሆነ አይነት ኮሎኒቻል ተመሳሳይ ጫማ በሶሉ በምናምኑ በምናምኑ በቅርጹ በምናምኑ ሊሆን ይችላል ግን አንኛ ላይ የናይክ ታግ ቢኖርበት ና አንድ ላይ የማታውቁት አይነት ታግ ኦር ቶታሊ ታግ ባይኖርበት ሰዎች ፕሪፈር የሚያደርጉት የናይክ ታግ ያለበትን ጫማ ነው ኢሜጅ ነው ያንን ጫማ ፕሪፈር እንዲያደርጉ ያደረጋቸው እንጂ ዘላ ነገር አለ ማለት ስለዚህ ውስጥ ስንጨነቅ ስለ ስለ ፊዚካሊ ስለ ኮር ፕሮዳክቱ ቻ ሳይሆን ከዛ ፕሮዳክት ጋር አብሮ ስለሚያያዙ የፓኬጅንግ ሽዎች የሌብሊንግ ሽዎች ናሆኖች ሁሉ ሳይቀር ማድረግ አድማት ነው መጨነቅ ይጠበቅብናል መጨነቅ ይጠበቅብናል ማለት ነው እዚ እነዚህ አይነት ነገሮች መሰረታዊ ነገሮች ናቸው ከፍትፍቶች ዊቱ የሚባለው እዚ ፕሮዳክቱ በዋናነት ፓክ የሚደረግበት ኢሜጆቹ ብራንድ ኔሞቹ ዋረንቲዎቹ ሌሎቹ የከለሩ የሽፕ ና የሳይዙ ነገሮቹ ትልቅ የሆነ አይነት ኢንፍሉዌንስ ስላላቸው እነሱንም ኮንሲደር ማድረግ ይጠበቅብናል ነው ኮንሲደር ማድረግ ይጠበቅብናል ነው ፕሮዳክት የመጀመሪያው ካተጎሪ ነው በሰፊው እዛ ቻፕተር ላይ ቻፕተር ፎ ላይ ስላየ እዛ ላይ መለስላችሁ ማየት ሲረዳቸው ብዬ ነው ሁለተኛው ፕራይሲንግ ላይ ነው ፕራይሲንግ ፕራይሲንግ ብለን የምንጠራው ማኒታሪ ዩኒትስ ሪኳድ ፎ ፐርቼዝ ነው ወይም ደግሞ ፕራይሲንግ በዋነነት ለፕሮዳክት ኤክስቼንጅ ካለ ኤክስቼንጅ ሲደረግ የግድ ምንደረገ ፕራይስ ሴት ይደረጋል ፕራይስ ሴት ሲደረግ ደግሞ ሴት የሚደረግ የፕራይስ አይነት የማኔታሪ የሆነ ዩኒት ኦር ዩኒት ስ ቻርጅድ ፎ አይ ፕሮዳክትስ ተብሎ ይጠራ ማለት ፕራይስ ተብሎ ይጠራል ኦር ዩኒት ኦፍ ዩኒት ተብሎ ይጠራል ማለት ነው እዚ ገቢ የምናገኝበት ዩኒትን ነው ፕራይስ ብለን እንጠራው ከሁሉም የማርኬቲንግ ሚክስ ኤለመንቶች ውስጥ ገቢ ጀነሬት የሚያደርገው ፕራይሲንግ ነው ፕሮዳክት ብንመለከት ኮስት ነው ፕሮሞሽን ብንመለከት ኮስት ነው ኮስት ነው ኮስት ኔንከር ምናገሲ ፕሮዳክትን ሌብሊንግ ባን ፓኬጂንግ ብራንድ ምናምን ብላ ብላ እንዲያንዳንዱ ኮር ፕሮዳክት ራሱ ሳይቀር ምንድው ኮስት ነው ኢንከር ነው የምናደርገው ፕሮዳክሽን ኮስት አለው ይ ፕሮዳክት ኮስት አለው ማለት ነው ፕሮሞሽን ስትመለከቱ በጣም ታዋቂ ሰዎች እንቀጥላችሁ ምናምን አርጋችሁ ፕሮሞሽን ኮስት አለው ፕሌስመንት ኮስት አለ ምርትን ከአንድ ቦታ ሌላ ቦታ ትራንስፈር ኮስት አለው ይ ከሁሉም የማርኬቲንግ ሚክስ ኤለመንቶች ውስጥ ኮስት ኢንከር ሳታደርጉ ገቢን የምታደርጉበት ብቸኛው የማርኬቲንግ ሚክስ ኤለመንት ፕራይሲንግ ነው ማለት ነው ፕራይሲንግ ነው ፕራይስ ሴት የምናደርገው ፕራይስ ኮሳችንን ያማከል ይጠበቅበታል የሰዎችን የመክፈል አቅም ያማከል ይጠበቅበታል እንዲሁም የኮምፒተሮቻችንን ፕራይስ እሱን ኮንሲደር ባደረገ መልኩ ሊሆን ይጠበቅበታል ማለት ነው ብዙ አይነት የፕራይሲንግ ስትራቴጂዎች አሉ ፕራይሲንግ ስትራቴጂዎች በጣም ብዙ አይነት የፕራይሲንግ ስትራቴጂዎች አሉ እነዚህ የፕራይሲንግ ስትራቴጂዎች ስኪሚንግ ፕራይሲንግ ፐነትሬሽን ፕራይሲንግ የኮምፒተር ሬትን ፕራይሲንግ ኦሪዥን ፕራይሲንግ ተብሎ ይጠራሉ ፕራይስ ስኪሚንግ ለምጥረው ሃይስት ዩናይት ፕራይስን ቻርጅ አድርገን ከዛ ለመጥቀስ እያኖርታችን የምንወርድበት የፕራይሲንግ ስትራቴጂ አለ ፕራይስ ስኪሚንግ ተብሎ ይጠራል የዚህ አይነት ስትራቴጂዎች ቻርጅንግ ሃይስት ፖሲብል ፕራይስ ተብሎ ይጠራል ሰዎች ፕራይሲንግ ፕራይስ ስኪሚንግ ተብሎ ይጠራል ይህ በተለይ በጣም በሶሻል ክላስ ደረጃ በጣም ሀይ ክላስ የሚባሉ አይነት ግለሰቦች ለእንደዚህ አይነት የሚሆኑ ቦታዎች ላይ ያሉ ምርቶችን ስንሸጥ ኦር ያሉ አገልግሎቶችን ስንሰጥ በብዛት ቻርጅ የምናደርገው ፕራይስ ስኪሚንግ ፕራይሲንግ ነው ማለት ነው የስኪሚንግ ፕራይስ ነው ኦር ሃይስት ሚባለው ፖሲብል ፕራይስ ቻርጅ ምናደርግበት መካኒዝም አለ እኛ ፐኔትሬሽን ፕራይሲንግ ነው ፐኔትሬሽን ፕራይሲንግ ብለን የምንጠራው ይሄኛው ደግሞ በጣም ከኮምፒውተር ፕራይስም ሊሆን ይችላል ኦር ተመሳዩ ከሆነ ፕሮዳክቶች አንጻር የኛ ማርኬት ላይ በትንሽ በሆነ አይነት ዋጋ ኦር ሎስት በሚባል አይነት ፕራይስ ምንገባ ከሆነ ያንን የፐነትሬሽን ፕራይሲንግ ተብሎ ይጠራል ፐነትሬሽን ፕራይሲንግ ተብሎ ይጠራል በተለይ ኮመርሻላይዝ በሚያደርጉበት ሂደት ውስጥ ብዙ ጊዜ ብዙ ድርጅቶች ብዙ ካምፓኒዎች ፐነትሬሽን ፕራይሲንግ ሊከተሉ ይችላሉ ፎር ኤግዛምፕል አበሻ ቢራ ከሆነ አበሻ ቢራ ከሌሎቹ ቢሮዎች ዘግቶ ከሆነ ይገባው ልክ ገቢያ ላይ ሲገባ ያ ምርት ሰዎችን ጋር እንዲደርስ ምን እንዲያደርግ ሌሎቹ ቢራዎች አርባብ ሲሸጡ እሱ በሰላሳ ብር ኦር በሀያ ምስት ሲሸጥ ይችላል ማለት ነው ያን ፐነትሬሽን ፕራይሲንግ ብለ ማለት ነው ፐነትሬሽን ፕራይሲንግ ብለ ምጥረው ኛው ኮምፒቴሽን ኦሪንትድ ፕራይሲንግ አለ የኮምፒቴሽን ኦሪንትድ ፕራይሲንግ ማለት የኮምፒቴቶቻችንን እንቅስቃሴ ኦር ኮምፒቴቶቻችን ሴት የሚያርጉትን ፕራይስ እያየን በዛ ልክ ኦሬንት እያደረግን በዛ ስትራክቸር የምናደርገው ሴት የምናደርገው የፕራይሲንግ አይነት ኮምፒቴሽን ኦሬንትድ ፕራይሲንግ ተብሎ ይጠራል ዳኛው የኦዲቭን ፕራይሲንግ አለ ኦዲቭን ፕራይሲንግ ኦዲቭን ፕራይሲንግ ሳይኮሎጂካል ፕራይሲንግ ተብሎ ይጠራል አንድን ፕራይስ ምሳሌ አምስት ሺህ ብር የሚል ብር ከምጽፍበት ይልቅ አራት ሺህ ዘጠኝ መቶ ዘጠና ዘጠኝ ነጥብ ዘጠኝ አምስት ብር ብትሉት ሰዎች ቀድሞ የሚታያቸው ሎስት የሆነ ፕራይስ ነው ስለዚህ አምስት ሺህ ብር ከሚለው ይልቅ አራት ዘጠኝ መቶ ብር አራት ዘጠኝ መቶ እኮ ኢቨን አራት ዘጠኝ መቶ ዘጠና አራት ዘጠኝ መቶ ዘጠና አምስት ነጥብ ነገር ያንን መልስ ሰዎች ምክንያቱም አይቀበሉትም እንደ ሰው ይችላሉ ግን አትራክት ማድረግ የምትችሉት ግን ቀድማችሁ አምስት ሺህ የሚል ብር በማሳየት አራት ሺህ ቤት እንደሆነ ማሳየቱ ቤተር ነው ምክንያቱም ሰዎች ሲገቡ በርጌን እናደረጋለን ብለው ሊገቡ ይችላሉ ሲ በርጌን እናደርጋሉ አራት ሽና ምናም ቤት ከሆነ በርጌን የሚያደርጉ ይመስላቸዋል ነገር ግን ውስጥ ከገቡ በኋላ እናንተ ምርቱን ስታሳዩቸው ያ ምርት ኦር ፕራይስ እንደሚገባው ስለ የሚገምጡ ምንም በርጌን ሳያደርጉ ሁሉ የሚፈልገውን አይነት ብር ከፍሎ ሊሄድ ይችላሉ ማለት ነው ኦር ኢቨን ፕራይሲንግ ሳይኮሎጂካል ፕራይሲንግ ተብሎ ይጠራል ማለት ነው ስድስት መቶ ጽናዘ ብር አራት ሶ ዘጠኝ መቶ ጽናዘ ብር ምናምን አሁን ፕራይሲንጎች የምትመለከቱ የብዙ የልብስ ሶሮ ፕራይሲንች የምትመለከቱ የዚህን አይነት ፕራይሲንችን ይከታሉ ማለት ነው ስለዚህ እነዚህ ስትራቴጂ ናቸው ድርጅቶች የሚፈልጉት አይነት የፕራይሲንግ ስትራቴጂ እየመረጡ ያደረጋሉ ይከተላሉ ማለት ነው ማርካ ፕራይሲንግ ብዙ አይነት የፕራይሲንግ ስትራቴጂዎች አሉ በጣም ያወጣነው ቶታል ኮስት ኮንሲደር ናደርግ ና እዛ ሰአንድ ምርት ለማምረት የፈጀብን ኖቶብር ከሆነ በዛዛ ላይ 1አት ርት ፕሮፊት እንጨምር ና ምርቱ የሚሰጥበትን ዋጋ እንተምናለን ማርካ ፕራይሲንግ ተብሎ ይጠራ ነው ፎር ግዛምፕል 1አት ከሆነ መቶ 1አት ብር ይችላል ማለት ነው እዚህ 100ብር ኢንትራክሽን ኮስ ነው 15 ብር ፕሮፊት ነሽ ማለት ነው ስለዚህ ያንን ማርካፕ ፕራይሲንግ ታውል ይደረማት ማርካፕ ፕራይሲንግ ታውል ይጣራ ማለት ነው የዲቫይስ ስትራቴጂዎች አሉ ከነዛ ስትራቴጂዎች ውስጥ ለኛ አዱጅት የሚሆነው የየመረጥን እንጠቀማለን ሶስተኛው የፕራይሲንግ ስትራቴጂ ፕሌስ ነው ፕሌስ ነው ለየ ጋር ተያይዞ ወይ ደሞ ከዲስትሪቢሽን ጋር ተያይዞ ያለው ነው ማለት ነው ይሄን ፕሌስመንት ኦር ዲስትሪቢሽን ብለንም ጥራው getting products <muchos> or services <muchos> to your customers ለካሰሞቻችን ምርቱን ጌት የምናደርግበት የምንደርስበት መካኒዝም ፕሌስመንት ተብሎ ይጠራ ማለት ነው ኦር ዲስትሪቢሽን ብለን እንጠለዋለን ዲስትሪቢሽን ካንሚን ለፊዚካል ቻነል ኦር ትራንስፖርቲንግ ፕሮዳክት ፍሮም ማኒፋክቸረር ነው ከማኒፋክቸረር ወደ ኢንዲዘሩ ዩዘሩ ዲስትሪቢት የምናደርግበት ወይም ደግሞ ከፕሮዲሰሩ ወደ ኮንሱመሩ ዲስትሪቢት የምናደርግበት መካኒዝም ነው ፕሌስመንት ብለን ማለት ነው በውስጡ ያንን የሚያከናውኑ ኤጀንቶች ሊኖር ይችላሉ ይችላል ሊኖር ነው ኮንሱመር ያለን ፓዝ ኦር ያለን ፕሌስመንት ያለን ሙቭመንት ያለን እንቅስቃሴ ነው ፕሌስመንት ኦር ዲስትሪቢሽን ተብሎ የሚጠራው ዲስትሪቢሽኖች ውስጥ ብዙ አይነት ስትራቴጂዎች አሉ እንደ ምርት አይነቱና እንደ ኮንሱመሪ ኔቸር ይለያያል እ የሚመርጠውን ግን በዋናነት ዳይሬክት የሆነና ኢንዳይሬክት የሆነ አይነት ቻናል አለ ዳይሬክት በሚበረ ቻናል ቀጥታ ከፕሮዲሰሩ ወደ ኮንሱመሩ ሲሄድ ያንን ዳይሬክት ቻናል ብለን ጥሯል ያ ማለት ኮንሱመሩ እኛው ማምረቻ ቦታ መጥቶ የሚወስድ ከሆነ ያንን ዳይሬክት የሆነ ቻናል ነው ቢራስ በመሀል ግን ምን ካለ ኢንደራክት ቻና ብለን ምጠራው በመሀል ግን ምን ይኖራል ኢንተርሚዲሪዎች ካሉ ኢንተርሚዲሪ ብለን ምጠራቸው እንደዚህ የጅምል ከፋፊዎች ሊሆን ይችላሉ የቸርቻሮ ነጋዴዎች ሊሆን ይችላሉ ዲላሮች ሊሆን ይችላሉ ኤጀንቶች ሊሆኑ ይችላሉ ወኪል ብለን ምጠራቸው ብሮከሮች ሊሆኑ ይችላሉ ደላሎች ሊሆኑ ይችላሉ እነሱ እሱ መሀል መሀሉ ደግሞ ካሉበት ያንን ኢንደራክት ቻናል ይባላል ማለት ምርቱን ወደ ኮንሱመር የምናደርሰው በኢንዳይሬክት ቻናል በኩል ነው ማለት በኢንዳይሬክት ቻናል በኩል ነው ይህ እንደ ፕሮዳክት ኔቸሩ ይለያል ብያቸዋል አሁን ሁሉም ድርጅቶች ተመሳ ዩናይት ስትራቴጂ አይከተሉም ተመሳ ዩናይት ድርጅቶችን አይከተሉም ፎር ኤግዛምፕል ሳሙናም አምራች ኩባንያዎች እና የፈርኒቸር ቤቶች ተመሳ ዩናይት የፕሌስመንት ስትራቴጂ ላቸው ሳሙና ድርጅቶች

ዳይት ቻኖች በብዛት የምንጠቀመው ምርቶች በጣም በሰፊው እንዲሰራጩ የምንፈልግ ከሆነ ኢንዳይሬክት ቻናሎችን ዩታላይዝ እናደርጋለ ማለት ምርቶች በሰፊ እንዲሰራጩ ስለዚህ እንደ ፕሮዳክቱ ኔቸር ይለያያል ብያቸዋለ ስለዚህ ዳይሬክት ቻናል አለ ኢንዳክት ቻናል አለ ዳይሬክት ቻናል ብለምጥራው ቀጥታ ከፕሮዲሰሩ ወደ ኢንዲዞር የሚሄደው ሲሆን ኢንዳክት ቻናል ውስጥ ግን በፕሮዲሰሩ እና በኢንዲዞር መካከል በመሀል መንዶች ካሉ ነው ኢንተርሚዲየቶች ካሉ ያንን ኢንዳይሬክት ቻናል ብለምጥረዋለ ማለት ነው እንደዚህ ስትራቴጂ ስትራቴጂ ጠቀም በማለት ሂደት ውስጥ ኮንሲደር የምታደርጓቸው ፋክተሮች አሉ እነዚህ የካምፓኒ ፋክተር ነው ማለት ካምፓኒ ያለው የፋይናንሽል የማና የቴክኖሎጂካል ካፓቢሊቲ እንመለከታል ያሉት ሰራተኞች ብዛት ያለንን ፋይናንስ እንመለከታል ካምፓኒ ፋክተር የምንጠራው እኛ ማርኬት ካራክተሪስቲክስ ነው ጂኦግራፊውን የማርኬቱን ደንስቲ የማርኬት ሳይዙን እንዲሁም ያለንን የታርጌት ማርኬት ኮንሲደር እናደርጋለን ከዛ የፕሮዳክቱ ናትሪቢቲ የፕሮዳክቱ ፐርሽብል ነው ምናምን የፕሮዳክቱ ቫሉን እሱን እናደርጋለን ኮንስደር እናደርጋለን ማለት ነው እሱን ኮንስደር እናደርጋለን በምናየት ወይ ነው ወይ አለበት በምናየት መኪና መሄድ አለበት በምናየት ወይ ነው ምርት ራሱ ከተመረተ ወደሌላ ቦታ የሚሄደው እሱ ራሱ ሳይቀር ምን ያደርገናል መመለስ ያለበት በፕሌስመንት ውስጥ ኦር ዲስትሪቢሽን ውስጥ የሚነሳ ይሽኑ ማለት ነው ምርት ከሆነ የፐርሽብል ዩናይት ምርት የሚጓጓዝበት መንገድ ምን ይመስላል እሱ ሁሉ ተቀሩ ደግሞ ፎርስ ሊሆን እነዚህ ነገሮች በሙሉ ምን ይደረጋሉ ኮንሲደር ይደረጋሉ ነገሮች በሙሉ ኮንሲደር ይደረጋሉ ፕሮሞሽን ነው ፕሮሞሽን ማርኬቲንግ ሚክስ ኤሌመንት ነው አራተኛ ማርኬቲንግ ሚክስ ኤሌመንት ፕሮሞሽን ብለን እንጠራለን ፕሮሞሽን ዞል አባውት ኢንፎርሚንግ ዮር

ሴሊንግ ነዋል ፐርሶናል ሴሊንግ አለ እነዚህ የፕሮሞሽን ቱሎች ናቸው ማለት ማለ ፕሮሞሽን አይነቶች ናቸው ማለት ስለዚህ በፕሮሞሽን ውስጥ አላማው ኢንፎርም ማድረግ ነው እንደዚህ አይነት ፕሮዳክቶችን እያመረኩኝ ነው እንደዚህ የሚባል ሳሙና ይ መጥቻ ገቢያ ላይ ሱቅ ላይ ስታገኙኝ ግዙኝ ምን ኢንፎርም የማድረግ ሂደት ነው ግን አትራክት ደግሞ እናደርጋል እ እንደዚህ አይነት ሳሙናን እየመጣሁት ይሄ ሳሙና እንደዚህ አይነት የቆሽ ልብሶችን ሲያጥብ በዚህ አይነት መልክ ነው የሚያክል የማንጣት አቁም እንደዚህ ነው ምናምን ይ ይኛው ደግሞ ተ አትራክት የማድረግ ይ ያን ፕሮሞሽን ብለን እንጠረዋል ፕሮሞሽን ብለን ጥረው ጠርሶን ሀጫ በረዶ ስምስ ለምና ዘራባውት አትራክቲንግ ነው አትራክቲ የማድረግን ሂደት ነው ስለዚህ በፕሮሞሽን ውስጥ እንዲሁም በዋናነት ሰዎችን ኢንፎርም ከማድረግ ይልቅ ሞር ኮንቪንስ የማድረግ ያን ምርት እንዲጠቀሙ ኮንቪንስ የምናደርግበት አትራክት የምናደረግበት ሚንስ ይጎራል ማለት ነው እነዚህ በፕሮሞሽን ውስጥ የተለያዩ አይነት ስትራቴጂዎች አሉ አድቨርታይዚንግ ፐርሶናል ሴሊንግ ፐብሊክ ሪሌሽን ና ሴል ፕሮሞሽን ብለምንጠራቸው አድቨርታይዚንግ ብለን ብለምንጠራው ዘነን ፐርሶናል የሆነ ፕላስ ዋን ወይ የሆነ ኮሚኒኬሽንን የማስ ኮሚኒኬሽንን ስርዓት አድቨርታይዚንግ ተብሎ ይጠራል ማለት አድቨርታይዚንግ ተብሎ ይጠራል በአድቨርታይዚንግ ውስጥ የኦዲዮ አለ እንደ ቪዥዋል አለ ፕላስ ኦዲዮ ቪዥዋል የሚባል አለ ኦዲዮ ስንል ፎር ኤግዛምፕል በሬዲዮ በምናምን የሚነገር ማስተዋቂያን በብዛት ኦዲዮ አድቨርታይዝንግ ተብሎ ይጠራል ከዛ በቪል ደግሞ በምታቸው በሚሰቀሉ ቢልቦርዶች ናምን ያለን ነገር ያንን ቪል አድቨርታይንግ ተብሎ ይጠራል ያ ደግሞ ኦዲዮ ቪል ተብሎ ይጠራል በቲቪ የሚነገሩ በሲኒማ በናምን አይነት ነገሮች ያሉ ነገሮች እንደዚ ደግሞ የኦዲዮ ቪዥዋል ማስታወቂያዎች ይባላሉ ማለት ነው ስለዚህ በዚያ መልክ ምርቶች ይደረጋሉ አድቨርታይዝ ይደረጋሉ ማለት ነው አድቨርታይዝ ይደረጋሉ ስለዚህ አንደኛው ፕሮሞሽን ነው ስለዚህ ነን ፐርሰናል ነው ዋን ወይ ነው ማለት ከፕሮሞተሩ ዋን ዌይ ኢንተራክሽን የለውም አንድ ሰው ነው ሀሳቡን ምን የሚያደርገው ትራንስሚት የሚያደርግበት ፕላስ ማስ ኮሚኒኬሽን ማለት ነው ማስ ኮሚኒኬሽን ያን ነው አድቨርታይዚንግ ብለን እንጠሯዋለን አኛው ፐርሰናል ሴሊንግ ስንል ቱዌይ ፍሎ ኦፍ ኮሚኒኬሽን ያለው ነው ባየር እና ሴለር ይኖረዋል ከዛ ፌስ ቱ ፌስ ምን ያደርጋሉ ኢንካውንተር ያደርጋሉ ምክንያቱም የዚህ የፐርሰናል ሴሊንግ ፕሮሞሽን መካኒዝም ምንድው ቤት ለቤት እየሄደ ነው ያ ሰው ይህ ምርቱን እየሸጥ ነው ወደዛውን የሚያደርገው ፕሮሞት የሚያደርገው ስለዚህ እንደዚህ የሚባል የወተት አይነት አለ ይዛችሁ ትሄዳላችሁ እ እኛ አቤክስ የሚባል ወተት ነው የአቤክስ የሚባል ወተት እንደዚህ እንደዚህ ያለው ምናም ትላላችሁ ከዛ ይህን ምርት ብትገዙ እንደዚህ ነው እያላችሁ ትነገራለች ከዛ ደግሞ ሰው ሆን ያደርጋቸው ሪታ ይቃቸዋል ምርት እንደዚህ ያለው ይህ ምርት እንደዚህ ነው ይህ ምርት ከአሁን በፊት ከቀረቡ ምርቶች በምን ይለያል ናምን እያለ ይኖዋል ከዛ በዛ ወይ ኮሚኒኬት የምናደርግበት ሚንሳል ማለት በባይርና በሲሎሮቹ መካከል ኮሚኒኬት ይደረጋል ፐርናል ሴሊንግ ስንል ምርቱ የሚሸጥን ወደዛው ምንደረጋ ለማለት ነው ፕሮሞት እናደርጋ ለማለት ነው ኢንፎርም እናደርጋ ወደዛው አትራክት የምናደርግበት ሚንስ ፐርናል ሲሊንግ ተብሎ ይጠራማለ ፐርናል ሲሊንግ ተብሎ ይጠራልበት ሶስተኛ ላይ የምታዩት ኢሜጅ ያንን ነው የሚያሳየን የፐርናል ሲሊንግ ነው የሚያሳየን እኛ የፐብሊክ ሪሊሽን ነው ፐብሊክ ሪሊሽን የምንጠራቸው ይሄ በተለይ ፐብሊክ ሪሊሽን አንድን ማህበረሰብ ለአንድ ማህበረሰብ ጥሩ የሆነ ነገርን በማድረግ ምርትን የምናስተዋውቅበት መካኒዝም ነው ፋብሪክልሽ ምንምጠራቸው ያ ማለት ኢቨንት ሊሆን ይችላል ትምህርት ቤት መገንባ ካለብ ትምህርት ቤት ልንገንባ እንችላለን ር ሆስፒታል መስራ ካለብን ሆስፒታል ንሰራ እንችላለን ግን አያይዘን ምናደርጋ ማለት ምርታችንን ፕሮሞት እናደርጋለን ማለት ምርታችን ፕሮሞት እናደርጋለን ፎርም ኦፍ ኮሚኒኬሽን ስቲክስ ቱ ን ፐርፕሽን ኦፍ ከስተመር ሼር ሆልደር ሰፕላየር ኤምፕሎየር ኤምፕሎስ ፐብሊክስ አባ ዘ ካምፓኒ ን ፕሮዳክት ነው የሚለን ግን ቤዚካሊ ፕሮሞት የምናደርገው ባይቢሉታፕ ኮሚኒቲ ሰርቭ ሊያደርግ የሚችል ነገሮችን ቢውልጥ በማድረግ ይሆንችላል ኦር ለአንድ ማህበረሰብ ሊጠቅም ይችላሉ ተብሎ የሚታሰቡ ኢቨንቶችን ፕሮግራሞችን ስፖንሰር በማድረግ ሊሆን ይችላል ማለት ነው ያን ነው ፐብሊክ ሪሌሽን ብለን ጥለዋል ፐብሊክ ሪሌሽን ሊሲ ለአንድ ማህበረሰብ በጣም ሳ ትልቅ የሆነ ኢቨንት ሊሆን ትልቅ የሆነ በዓል ሊሆን ይችላል ስለዚህ ያንን በዓል ስፖንሰር ያደረገው ይሄ በዓል እንዲደምቆ እንዲውል እንዲከበል ያደረገው እካል የሚባል ድርጅት ነው ያ ፐብሊክ ሪሌሽን ይባላል ማለት ነው ኦር ሰዎች ሲጎዱ ሊሆን ይችላል ሲፈነቀሉ ሊሆን ይችላል በጦርነት ናም ሊሆን ይችላል በተለያየ አይነት አደጋ ሊሆን ይችላል ከዚ በዚህ አካባቢ ለተጎዱ ሰዎች እንደዚህ አድርገናል። ቦርን አካባቢ ለተከሰተው የውሃ ድርግ እንትና የሚባል የውሃ ፋክተሪ ፋክተሪ ገንብቶ ለማህበረሰቡ አቅርቧል ሲል ፐብሊክ ሪሌሽን ይባላል ፐብሊክ ሪሌሽን ይባላል ማህበረሰብ ሊጠቅም የሚችል ነገር ላይ ኢንጌጅ አድርጎ ወደዛው ምርቱ ምን ማድረግ ነው ፕሮሞት የሚያደርግበት መካኒዝም ፐብሊክ ሪሌሽን ብለን እንጠለዋለን ማለት ነው ፐብሊክ ሪሌሽን ብለን እንጠለዋለን እኛው ሴል ፕሮሞሽን ነው ሴል ፕሮሞሽን ሴል ፕሮሞሽን ይሄ እንደ ኢንሰንቲቭ ተብሎ ይጠራል ሾርትተርም ተርም የሆነ አይነት ኢንሰንቲቭ ነው ዲስካውንቶች ፍሪ ሳምፕሎች ነገሮችን እንደዚህ በብዛት ሴልስ ፕሮሞሽን ብለንጠዋቸል ሴልስ ፕሮሞሽን ተብሎ ይጠራሉ ያ ማለት ምርቶች እንትገዙ በመርካሽ እንትገዙ ወይ ደግሞ የሀፒዋር ፎር ግዛምፕል አሁን በጠቅ ቤቶች ላይ ብትመለከተው የሀፒዋር የሚባላለ በዛ ሀፒዋር ውስጥ መጠጦች በነፃ የሚቀርቡበት ምናምን ነገር አለ ያን ሴል ፕሮሞሽን ተብሎ ይጠራል ሴል ፕሮሞሽን ተብሎ ይጠራል ያ በብዛት አዳዲስ ካምፓኒዎች አዳዲስ የሆነ አይነት መጠጠን ይዘው ሲመጡ በዚህ አይነት ወይ ፕሮሞት ያደርጋሉ ሴል ፕሮሞሽን ተጠቅመው ፕሮሞት ያደረጋሉ ይህን ያክል ዲስካውንት ያደርገናል በአሁኑ ምክንያት ከማድረግ እንደዚህ ከንሰናል ናምን ያሉ ያ ሴል ፕሮሞሽን ተብሎ ጥነ ስለዚህ እነዚህ ቤዚክ የሆኑ የማርኬቲንግ ሚክስ ኤለመንቱ ናቸው ማለት ነው ስለዚህ ማርኬቲንግ ሚክስ ዲስካስ ስናደረግ በማርኬቲንግ ሚክስ ውስጥ ፕሮዳክት አለ ፕራይስ አለ ፕሌስ አለ ፕሮሞሽን አለ ዘፎርኪ ብለን ያጠራ ነው ስር ፕሮዳክት ዲስካስ ስናደረግ ስር ፕሮዳክት ኦላባት ስር ኳሊቲው ስለ ብራንዱ ስለ ዋረንቲው ስለ ሰርቪሱ እንዲም ስላ ፓኬጁ እናደርጋለን እንጨነቃለን ማለት ነው ስለ ፕራይስ ዲስከስ እናደርግ ስለ ዲስካውንቱ ስለ ክሬዲት ተርሞቹ ስለ ፕራይሶቹ ሌሎች ይነት ኢሹዎቹ ዲል እናደርጋለን ስለ ፕሌስ ኦር ስለ ፕሌስመንት እናወራ ስለ ሆልሴለር ስለ ዳይሬክት ሴልስ የዚ አይነት ኢሹዎች የምንደርሱበት ማለት ነው ስለ ፕሮሞሽን ስለ አድቨርታይዚንግ ስለ ዳይሬክት ማርኬቲንግ ስለ ፖስተር ስለ ቪል ስለሆነ የአድቨርታይዚንግ መካኒዝም ዲስከስ የምናደርግባቸው ፖንቾች ናቸው ማለት ነው እዚህ ማርኬቲንግ ሚክስ ብለን የምንጠራቸው ኤለመንቶችን የያዘ እና በውስጡ በጣም ሰፋፍ ዩናይት ስትራቴጂዎች ያሉበት ነው ማለት ነው ሰፋፍ ዩናይት ስትራቴጂዎች ያሉበት ነው ማለት ነው ሌላኛው ይህ ቻፕተር የመጨረሻው ፖይንት ስለ ካስተመር ሰርቪስ ሴሊንግ ነው ካስተመር ሰርቪስ ሴሊንግ ተብሎ ይጠራል ካስተመር ሴሊንግ ብለንጠራው ወይ ነው ሴሊንግ ኦፍ ካስተመር ሰርቪስ ተብሎ ይጠራል ሰርቪስ ለምጥራው ዛን አክቲቪቲ ነው ሰርቪስ ከፕሮዳክት ከያው ከፕሮዳክት አይነቶች ውስጥ አንደኛው ሰርቪስ ነው ግን ከሁልም ፕሮዳክት አይነቶች ሰርቪስ የሚለይበት እራሱን የቻለ ሪዝን አለው ፕሮዳክት አሁን በተለይ ጉር ስለምንጥራው ፊዚካል የሆነ ሞር ታንጅብል የሆነ ነገር ነው ታንጅብል ነገር ነው ወይራ ሰርቪስ ብለን የምንጠራው ነገር ግን በዋነት አክቲቪቲ ነው አክት ነው ሶ ሞር ኦፍ ኢንታንጅብል ነው ሰርቪስ ኢንሰፓሬብል ነው ሰርቪስ ቫሪ ያደረጋል ሰርቪስ ፐርሽብል የሆነ ነገር ነው ሰርቪስ ብለን የምንጠራው ስለዚህ እንዴት ነው ሰርቪሶችን ሴል የምናደርገው እንዴት ነው የምናክነውን ነው ሰርቪስ ተሪፈርሱ ቲቪቲ ንደርቲክን ትሽል ለከስተመር ኒድ ነው ኒት ር ፐርፎርማንስ ት ዋን ፓርቲ ካን ኦፈር ተዋናዘር ሴንሻሪ ኢንታንጀብል ዳዝንት ሪዛልት ኢንኦነርሽፕ ኦፍ ኒቲክ ነው የሚለን ማለት ምን ምንት ኦነርሽፕን ምን ማታደርጉበት የማታገኙበት ሪዛልት የማታደርጉበት ሞር ኦፍ ኢንታንጀብል የሆነ ነገርን ነው ሰርቪስ ብለን የምንጠራው ሰርቪስ በጣም ብዙ ፊቸሮች አሉት የመጀመሪያ ምሳሌ ኢንታንጂብል ነው ማለት ፕሮዳክት ኦቨርል ምን ሊመስል እንደሚችላ ታቁት ፎር ግዛምል አሁን አንድ መኪናን ልትገዙ ብክሄዱ መኪናን አይታችሁ ፍጥነቱ ምናምን ምናምን አይታችሁ ትገዛዳችሁ ነገር ፀጉር ቤት ብክሄዱ ሰርቪስ ነው አክት ነው ኢንታንጂብል ነው ነው ኢንታንጂብል ነው ከተስተካከላችሁ ከማየታችሁ በፊት ምን ልትመስሉ እንደምስሉ ካንት ኢማጂን ነው የሆነ

ማለት ነው ከዚያው የዋናውን አገልግሎት አግኝታችሁ ትመጣላችሁ ሰርቪስ ስለማይቻል ሰፓሪት ማድረግ ስለማይቻል ያው ሰርቪስ ቫሪያብል ነው ሰርቪስ ቫሪያብል ነው ያ ማለት ሰርቪስ ቫሪያብል ነው ማለት ምሳሌ ዛሬ ያገኛችሁን ሰርቪስ ነገር ላታገኙ ትችላላችሁ የሚሆንበት ሪዝ ምንድ ፎር ፎርግዛምፕል አንድ ሰው የማሳጅ አገልግሎት ፈልገው ቢሄድ ዛሬ ማሳጅ አገልግሎት የሰጠው ጉለሰብ ነገር ይቀየር ይችል ይሆናል ሌላ ሰው ሊመጣ ይችላል ስለዚህ ያኛው በሚፈልገው ልክ ላይሰጠው ይችላል ኦር ዛሬ ትሪት ያደረገው ሀኪም ሜቢ ነገር ሊቀየር ይችል ይሆናል ኢቨን ተመሳዩን አይነት ሀኪም ሆኖ እንኳን አንደኛው ቀን ላይ ሲያክመ ነው ሌላኛው ሁለተኛው ቀን ላይ እንኳን ይችላል ማለት ነው አንደኛው ቀን ላይ በጣም ሰውዩ ደሰኛ ሆኖ በደም ትሪት አድርጎ ሊሆን ይችላል ግን ሁለተኛው ቀን ላይ የሀኪም ሲመጣ ሌላ አይነት ኢሹዎች ያጋጥሙት ቸኩሎ ወይ ደሞ ተናዱ ሊሆን ይችላል ስለዚህ ሁለተኛው ቀን ላይ ያለው ትሪትመንቱ ያለው የህክምና ስራት ሂደቱ ቫሪ ያደርጋል ማለት ነው ስለዚህ ሰርቪስ አክት ስለሆነ ሰርቪስ ሁሌ ላይ ፐርፎርም እዛው

በሚፈለገው ሊክ ማድረግ የምንችለው ነው ያኛው ስለ ከስተመር ዲስከ ስናደረግ ከስተመር ምንምጥረው ከስተመር ማለት ግለሰብ ሊሆን ይችላል ር ከስተመር ማለት ኤኒ ድርጅት ሊሆን ይችላል ያ ድርጅት ስ ፕሮዳክትስ ር ይዘር ፎር ዩት ር ፎር ሪሴል ነው ከስተመር ከኮንሱመር ይለያያል ኮንሱመር ብለን ብለምጠው ምርትን ዩዝ የሚያደርገው ነው ኮንሱመር ተብሎ የሚጠራው ነገር ግን ስንል ምርትን የሚገዛ ማንኛውን ግለሰብ ወይም ድርጅት ዊኮሪት ከስተመር ተብሎ ይጠራ ማለት ነው ያ ከስተመር ምርትን የሚገዛው ይዘር ኮንሱም ያደርገው ሊሆን ይቻል

ትክክለኛ የሆነ ግለሰቦችን በትክክለኛ የሆነ ቦታዎች ላይ ማስቀመጥ ይጠበቅብናል ጥሩ የሆነ አይነት ስኪሎችን ያሟሉ ግለሰቦችን አውትስታንዲንግ የሆነ ፐርስናል ሰርቪሶችን ለመስጠት ጥሩ የሆነ ክሎት ያላቸውን ሰራተኞችን መመደብ ይጠበቅብናል በተለይ በሰርቪስ ሂደት ውስጥ ደግሞ በጣም ጥሩ የሆነ አይነት ማቴሪያሎች እንዲኖረን ይገባል ጥሩ የሆነ አይነት ይገባል ክሊን የሆነ የማስራ ሰርች ደሊቨሪ ፕሮሰስ የሚለሱ ነው ያኛው ጥሩ የሆነ ፕሮሰሶች ጥሩ የሆነ ኳሊቲ እና ሪካቨሪ መካኒኮች ሊኖሩበት ይገባል ሊኖ ፓርስ ፓትሪናት ማኔጅመንት ስርዓቶችም ሊኖሩ ይገባሉ ማለት ይገባሉ ነው ለዘር ፓርቲዝ ስለ ከሰመን አንድ ሚሊዮን ሳትስፋክሽን ነው ከሰመርን ያው ምንጊዜም አላማችን በተለይ የድርጅቶች የቢዝነስ ድርጅቶች አላማ ከስተመር እንዲለያየት ማድረግ ከስተመሮችን ሳስፋይ ማድረግ ነው ስለዚህ ሁኔቱ ሃንድል ን ሁኔቱ ሳትፋይ ዘም ነው ለሰክሰስ ኦርጋኒዜሽን ቢውልት ማድረግ ምችለው ከስተመርን ሃንድል ማድረግ ና ንድል ማድረግ ሲችልና ከስተመርን ሳስፋይ ማድረግ ስንችን ነው ስንችን ነው ስለዚህ ፑር የሆነ ሰርቪስ እና ዲፌክት ዩናይት ሰርቪሶች በዋናነት ድርጅቶችን ባንክራፕት እንዲያደርጉ እንዲሁም ሉዝ እንዲያደርጉ ያደርጋቸዋል ስለዚህ ፑር የሆኑ አይነት ሰርቪሶች እንዳሉ ከስተመሮች አዌር ሲያደርጉን እኛን ነገር ቀድመን ማወቅ አለብን ፕላስ ደግሞ አዌር ከተደረግን በኋላ ማሻሻል ይጠበቅብናል ማለት ነው ማሻሻል ይጠበቅብናል ያው ከሰመን እንድናጣ ከሰመን እንድናጣ ስለሚያደረገ ነው ይሲ ፑር የሆነ ሰርቪስ ፑር የሆነ አይት ኳሊቲ እንዱም ደግሞ የሰራተኞቻችንም ሩድ የሆነ አይት ቢሄቪየሮች ካሉ እነዚህ በዋናነት ከሰመሮች ካኛ እንዲርቁ ሉዝ እንደናረግ ያደረጋና ማለት ነው ስለዚህ ከሰመን በአንነት እንዳውም አንዲ ከሰመን ዲሳስፋይ ማድረግ ከሆነ ምን ይባላል በጣም ዲሳስፋይድ የሆነ ከሰመን ላስተር ለሌላ ሰዎች ነው የሚናገር ይባላል ይሲ ይሄ ለኛ ድርጅት ትልቅ ጠንቅ ነው ማለት ነው ስለዚህ በተቻለ መጠን ከስምሮችን ተስፋ ማድረግ ይጠበቅብናልተስፋ ማድረግ ይጠበቅብናል ያው በዋናነት ድርጅቶች የተለያየ አይነት መካኒዝሞችን ይጠቀማሉ ኮንሱመሮቻችን ልክ እንደ ኤንቫሉ አሴት ነው ኮንሲደር ማድረጊ ማይተካ አይነት አሴት እንደሆኑ ኮንሲደር ማድረግ ይጠበቅብናል የከስተመር ኮምፕሌንቶችን ሪዲስ ማድረግ ይጠበቅብናል ከዛ ራሳችንን በኮንሱመሩ ቦታ ሆነን በማየት እኛ የምንፈልገው አይነት አገልግሎት ለከሰምራችን መስጠት ይጠበቅበና ማለት ነው ስለዚህ በዋነት በዚህ የነት እስትራቴጂዎችን በመከተል ድምቻችን ማድረግ እንችላል ማለት ነው ሳስፋይ ማድረግ እንችላል ማድረግ እንችላለን ስለዚህ በዋናነት ቻፕተር ፋይ ማርኬቲንግ ማኔጅመንት ይህንን ይመስል ነበረ አገባችሁ ጥያቄ ካለ መጠየቅ ትችላላችሁ ስለተከታተላችሁ ከረ አመሰግናለሁ መልካም ጊዜ መልካም ቆይታ